ሰላም እንዴት ናችሁ? ደህና ናችሁ ሆይ ተመልካቾቼ? ዛሬ ደግሞ አዚፋ እናዘጋጃለን። አዚፋ ለማዘጋጀት የሚያስፈልጉ ነገሮች ምስር፣ ድፍን ምስር፣ ሽንኩርት፣ ቃሪያ፣ ሱፍ፣ ሰናፍጭ፣ ጨው፣ ዘይት ያስፈልገናል። አሁን ሱፋችንና ምስሩን አጥበን እንጥዳለን። እንጥድና ምስሩን ትንሽ ገንፈል ሲል ውሃውን እንደፈዋለን። ጠቆር ያለው ነገር እንዲፈስልን መጀመሪያ መልኩ እንዲያምር የምስሩ ሽንኩርታችንን እስከሚበስልልን ያኛው እናዘጋጃለን። ሽንኩርቱንም ቃሪያውንም አለቅልቄ ነው ያቀረብኩት። ድቅቅ አድርገን እንከትፋለን ሽንኩርታችን። ሱፉ ይበቃዋል። እናጠነፍፈዋለን። አሁን ሳይበስል ይሄንን ውሃውን ደፍተን እንቀይረዋለን። ለምን እንደዛ የቀላው እንትን እንዲወጣልን ንጹህ እንዲሆን ነው ስንፈጨው። በጣም ሳይፈላ የውስጡን መዓዛውንም ይዞብን እንዳይሄድ እንደዚህ ትንሽ ፈለቅለቅ ሲል መቀየር ነው ውሃው። ሌላ ውሃ አድርገን እንጠደዋለን በደንብ እስከሚበስልልን። እንደዚህ ፍሬውን ካወጣን በኋላ ቃሪያውንም ድቅቅ አድርገን እንከትፈዋለን። አሁን ሱፉን እንፈጨዋለን። እኔ አሁን በዚህ የፈጨውት ትንሽ ስለሆነች ነው ሱፏ። ግን በርከት ያለ ሱፍ ካረግን በማሽን መፍጨት ይቻላል። ሱፍ ከሌለንም በውሃም ትንሽ ውሃ አድርጎ ሰናፍጩን በውሃ በጥበጥ አድርገን ማድረግ እንችላለን። ሱፍ ካለን ደግሞ የበለጠ ጣዕም ይሰጠዋል ሱፍ። አሁን ይበቃዋል። ይሄንን ጥልል እናደርገዋለን። አሁን በቃው፣ በስሏል በደንብ። ውሃውን እናጠነፍፈዋለን። ምስሩን በዚህ ዳጥ እናደርገዋለን ትንሽ ፈረስ እንዲልልን። አሁን ይበቃዋል። እንደዚህ ትንሽ ዳጥ ካለ እንዲመቸኝ ሰፋ ያለ እቃ ውስጥ ለማደባለቅ ገለብጠዋል።
እናደበላልቀዋለን ሽንኩርቱና ቃሪያችንን። የሱፉን ውሃ ሞቅ አድርጌዋለሁ ሰናፍጩን ስንበጠብጥ ኃይሉን እንዲያወጣልን። ጨውንም እዚሁ ላይ ላርግና ልበጥብጥ። ዘይታችንን እንጨምራለን እያየን። ከዚህ ከቀዝቃዛው ሱፍ አረጋለሁ ትንሽ። ቅድም ለሰናፍጩን ያሞኩት እንዳይበዛብን እንዳይቀጥንብን እያየን ማደበላለቅ። መጀመሪያ ምስሩ ሲበስል ስለደፋ ነው ይኸው መልኩ ቆንጆ ሆኗል። ነጣ ብሎ አልጠቆረብንም። ጨው ትንሽ ስላነሰው ልጨምርበት። የሱፉ ውሃ ወፈር ብሎ ነው መበጥበጥ ቆንጆ እንዲሆንልን በወፍራሙ ነው መበጥበጥ እና አሁን እንደዚህ አድርገን ፍሪጅ ውስጥ አድርገን ሲቀዘቅዝ ያው ከምንበላው ምግቦች ጋር አብረን ከጎን አድርገን መብላት ነው። እንደገና ደግሞ እኔ ሽንኩርቱን ጥሬውን ነው ያረኩት። ሽንኩርቱን በዘይትም ሞቅ ሞቅ አድርጎ ሽንኩርትና ቃሪያው ሞቅ ሞቅ አድርጎም እንደዚህ ማደባለቅ ይቻላል። እኔ በጥሬው ነው ያረኩት እና አሁን ይሄው በቃ ደርሷል። ፍሪጅ ውስጥ አድርጎ መመገብ ነው። ቀላል ነው፣ በቶሎ የሚደርስ ቀላል ስራ ነው። ብዙ ጊዜ አይፈጅም። ሰናፍጩም ሞቅ ሲል ይጣፍጣል። ትንሽ ሰናፍጩን ጨመር አድርጎ መመገብ ነው።